በኢትዮጵያ ታይፎይድ ተቅማጥና ሌሎች ተላላፊ በሽታዎች ከ10 አመት በፊት በነበሩበት ደረጃ ላይ እንደሚገኙ ጥናት አመላከተ። ይህም የጤና ፖሊሲው ትኩረት በመከላከል ላይ ተመሰረተ ነው ቢባልም ትክክለኛውን አቅጣጫ ለመያዙን አመላካች ነው ተብሏል። ያልፋላሻገር የኢትዮጵያ አካባቢ ጤና አጠባበቅ ባለሙያዎች ማህበር አራተኛ አመታዊ ሳይንሳዊ ጉባኤን ሲያካሄድ በአካባቢ ጤና ፖሊሲ አተገባበር ላይ የተለያዩ ጥናቶች ቀርበዋል። በኢትዮጵያ በአየር ብክለት፣ በውሃ፣ በንጽህና አጠባበቅና በስራ ቦታ ደህንነት ጉድለቶች ሳቢያ የሚከሰቱ ሞቶች ከፍተኛ መሆኑን በቀረቡ ጥናቶች ተመላክቷል። በተለይም ከአየር ብክለት ጋር ተያይዞ በአመት ከ75000 በላይ በውሃና በንጽህና አጠባበቅ ጉድለት ደግሞ 70000 የሚጠጉ ሰዎች ህይወት ማለፉን መረጃዎች እንደሚያሳዩ ተጠቁሟል። በተለይም ታይፎይድ፣ ተቅማጥ፣ የመተንፈሻ አካላት ህመሞችና ሌሎች ተላላፊ በሽታዎች አሁንም ከ10 አመታት በፊት በነበሩበት ደረጃ ላይ ይገኛሉ ብለዋል ጥናቶች። ይህ ደግሞ የጤና ፖሊሲው ትኩረት በመከላከል ላይ የተመሰረተ ነው ቢባልም ትክክለኛውን አቅጣጫ አለመያዙን አመላካች ስለመሆኑም ነው የተነሳው። የሐዋሳ ዩኒቨርሲቲና የአርባ ምንጭ ዩኒቨርሲቲ ምሁራን በእነዚህ ጥናቶች ላይ ልዩ ልዩ አስተያየቶችን ሰጥተዋል። የአካባቢ ጤና አጠባበቅ ስራዎችና የህግ ማዕቀፎቹ በተናጠል ያሉ መሆናቸውንም በዚህ ወቅት ተናግረዋል። ይህም የአካባቢ ጤና አጠባበቅ ስራው በተበታተነ መልኩ እንዲሰጥ ማድረጉን ገልጸው ወጥ የሆነ የአካባቢ ጤና ፖሊሲ ሊዘጋጅ እንደሚገባም ባለሙያዎቹ ይጠቁማሉ። ተቋማቱ ተቀናጅተው እንዲሰሩ ስራውን የሚመራና ተጠያቂነት ያለው ተቋም ያስፈልጋልን ባይናቸው። የጤና ሚኒስቴር ዴኤታ አማካሪ በበኩላቸው ሚኒስቴሩ በአካባቢ ጤና አጠባበቅ ዙሪያ እየሰራ መሆኑን ገልጸው የአካባቢ ጤና አጠባበቅ ስትራቴጂ እቅድ በጤና ፖሊሲው ካሉ ዋነኛ ነገሮች አንዱ መሆኑንም አስገንዝበዋል። የአካባቢ ጤና አጠባበቅ ሃይጂን ዳይሬክቶሬት ተቋቁሞም መዋቅሩ እስከታች እንዲወርድ በማድረግ በትኩረት እየተሰራ ስለመሆኑ አመላክቷል። የኢትዮጵያ አካባቢ ጤና አጠባበቅ ባለሙያዎች ማህበር አመታዊ ሳይንሳዊ ጉባኤውን ሲያካሂድ እነዚህ ጥናቶች ይፋ ተደርገው ምክክር ተካሂዶባቸዋል።